አሸባሪው የህወሓት ወራሪ ኃይል ኢትዮጵያን ለማጥፋት ጀግኖቹ የሀገር መከላከያ ሰራዊት አባላት ኢትዮጵያን ለመታደግ ትልቅ ትንቅንቅ አድርገዋል። በባቲ ሰንሰለታማ ተራራ፣ በጭፍራ በረሃዎች፣ በዚህ በቆቦ በዞብል ሰንሰለታማ ተራራ ትልቅ ጀብዱ ተፈጥሯል። በባቲ ግንባር በተደረገው ውጊያ በተለይም ጭፍራ፣ ካሳጌታ፣ እነዚህ ቡርቃ የተባሉ ኤሪያዎች ላይ የነበረውን ጠላት ሙሉ ለሙሉ ሰራዊቱ በጥሩ መንፈስ በጥሩ ወኔ የሰጠውን ግዳጅ በአስተማማኝ ሁኔታ ፈጽሟል። እንደገና ሁለተኛ ግዳጅ የተሰጠው በዞብል ግንባር ነው። ዞብል ግንባር ማለት እንግዲህ በጣም ሰንሰለታማ የሆነ ተራራ፣ አስቸጋሪ የሆነ መሬት ትልቅ ድል በማሳየት ፍጹም ቁርጠኝነትና ወኔ በተላበሰ መልኩ ሀገራዊ ፍቅር የነበረው ሰራዊት ስለነበረ የሰጠውን ግዳጅ በአስተማማኝ ተወጥቷል ማለት ይቻላል። ውጊያው እዚህ ቦታ ላይ በጣም ከባድ ነው ከዚህ ቦታ ይዞ ከነበረው ኃይል በላይ ከሙጃም ከወልያም ከሀራም የመጣው ኃይል ሲደመርበት በጣም ግዙፍ ኃይል ነው። በትጥቁም በሰው ኃይሉም ማለት ነው። ከዚህ ተራራ ወደዚህ ሜዳ ወርደህ ሜዳ ላይ መግደያ መሬት ላይ የተሰበሰበን ኃይል ማጥቃት በጣም ከባድ ነው። አመችነቱ ለሱ ነው። እዛ ሆኖ እዚህ የሚወርደውን ኃይል በደንብ ያያል። ሜዳም ከወረደለት በደንብ ያያል። ሲጠጋም ያያል። ግን ሌላ አማራጭ ስላልነበረን መደምሰስ የነበረበት ጠላት ስለሆነ፣ ግፈኛ ጠላት ስለሆነ፣ ህዝብን ያበሳቆለ ጠላት ስለሆነ በእያንዳንዱ አመራር በእያንዳንዱ ወታደር ቁጭቱ ስላለ ድካሙም ሌላውም ችግር የመቋቋም ግድ ስለነበረ በሞራል የተወጣው ድጋፍ ሰጮች መድፍ፣ ታንክ፣ አየር መቃወሚያ 107 የሚባሉ ድጋፍ ሰጮችም ከፍተኛ ርብርብ እያደረጉ የነበረበት ከእግረኛው ጋር እኩል ተሰልፎ አመራሩም ተዋጊውም በከፍተኛ ጀብዲ ጥላትን አንበርክኮ ያባረረበት ሁኔታ። የሀገር መከላከያ ሰራዊት አባላት የቆቦና የባቲ ሰንሰለታማ ተራራ ሳይበግራቸው እንደ ተወርዋሪ ኮከብ ኢትዮጵያን ለመታደግ ችለዋል። ትልቅ ጀብዱም ሰርተዋል። ሰራዊቱም ከፍተኛ ወኔ ነበረው፣ ፍላጎት ነበረው፣ ሀገራዊ ፍቅር ነበር። እንደውም የተወሰነ ቦታ ላይ ጋፕ እያደረግን መልሶ ማቋቋም እያደረግን ስንሄድ ለምን እንቆማለን፣ ለምን ወደፊት አንሄድም የሚል አስተሳሰብ ሰንቆ የተነሳ ኃይል ስለሆነ በመሰረቱ በጣም በሚደነቅ መልክ በሚደነቅ አግርሞት በጣም በሚያስደንቅ ሁኔታ ያያችሁትን ተራራ ሙሉ ለሙሉ ተቆጣጠር ነዋል። ተሽከርካሪ አይገባም ወደ ኔዲ ተራራ። ሎጂስቲክ ሳፕላይ መስመሩ ጠቅላላ በእግር ነው። ረሽንም በእግር ነው። ቁስለኛም በእግር በሰው ሸክም ነው የሚወጣው። ልክ ከዚህ መውረድ ሲጀምር ታንኩ ለጠላት በጣም ከባድ ድንጋጤ ነው የፈጠረው። በምን አይነት ኮንፊደንስ ነው ዶዘርም እየጠረገ በታሰረ መሬት ይህ ሁሉ ኃይል የጠላት በተጠፈጠፈበት አለምንም ስጋት ሰራዊቱ እየተዋጋ ታንኩም ዶዘሩም መንገዱን እየጠረገ ታንኩም ድጋፍ እየሰጠ ይሄን ቦታ እየደበደበ ሲገባ ጠላት መቋቋም ነው ያቃተው። በጠላት ላይም ከፍተኛ የሰውና የንብረት ኪሳራ ደርሶበታል። መምራትም አልቻሉም፣ ማስገደድም አልቻሉም። እየረሸኑ የሸሸውን እየመቱ ነው የሚያዋጉ። ያን ቀን ግን መጨረሻዋ ሰዓት ላይ እርስ በርሳቸው ተዋግተው ነው የወጡት። ተቆቦ ጀርባ አስፓልቱ ላይ እርስ በርሳቸው ተመለስ አልመለስም እርስ በርሳቸው ተዋግተው ተበትነው ነው የወጡት። ኢትዮጵያዊነት ስሜቱ የሀገር ፍቅሩ እንዳለ ሆኖ ምልምሉም ከየቦታው የመጣውም በአንድ ተደራጅቶ ይህንን ፈታኝ ውጊያ ለመወጣት እልህና ወኔ የተሞላበት ነው የነበረው። ጥላት ሳይሆን በጣም ፈታኝ የነበረው መሬቱ ነው። የባቲ መሬት በጣም ከባድ ነው። ከታች ወደ ላይ ነው፣ ጥላት ደግሞ ከላይ ሆኖ ወደ ታች ነው የነበረው። ያንንም ባጭር ኪሳራና ባጭር ጊዜ ውስጥ ጥላትን አስወግዶ የጣለበት እስከ ባቲ ድረስ የተቆጣጠረበት ነው። በጥላት ላይም ከፍተኛ ኪሳራ ያደረሰብን እነዚህ ቦታዎች በተለይ ቆቦን ለጥ ያለ ሜዳ ነው፣ ተራራዎች አሉት። ይህንን ለመወጣት ከፍተኛ ርብርብ ነው የተደረገው። አሸባሪው ቡድኑን ለመደምሰስ ጀግናው የሀገር መከላከያ ሰራዊት ከመቼውም ጊዜ በላይ ዝግጁ መሆኑንም ተናግረዋል።